ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች። ቀጥሎ የምትሰሙት ታሪክ የፈጠራ ታሪክ ወይም ልብወለድ አይደለም፣ ከህይወት አልጋ ስር ከመከራ መዝገብ ላይ የሰፈረ አሳዛኝ እውነተኛ ታሪክ እንጂ። ግማሽ የእድሜ ዘመን ሙሉ የተከፈለ የመስዋዕትነት ፍቅር። ይህ ከላይ በምስሉ የምትመለከቱት ሰው ለማ ኃይሌ ይባላል። ለማ ኗሪነቱ በአዲስ አበባ ጎፋ ካምፕ ነበር። አሁን ደግሞ ቤተሰቦቹ ወደ ጀሞ አካባቢ የተዛወሩ ሲሆን ከ20 ዓመታት በላይ አሁን የቆመባት ቦታ ላይ ሆኖ አካባቢውን በዝምታ እየቃኘ ይጠብቃል። ማንኛውም ሰው ከጎፋ ካምፕ ወደ ጀርመን አደባባይ በሚጓዝበት ጊዜ በስተቀኝ በኩል ይመለከተዋል። ለማ አይናገርም፣ አይጋገርም። ረጅም ዝምታ። በአርምሞ ውስጥ ሆኖ ያለመሰልቸት መጠበቅ ነው ፍላጎቱ። የአካባቢው ነዋሪዎች እንዲሁም መንገደኞች የሚበላውን አይጠይቃቸውም፣ ፍራንኩንም ሁሉንም አውቀው ቀድመው ይሰጡታል እንጂ። ታሪኩን የሚያውቁ ሰዎች በስፋት ስለ ለማ እንደሚናገሩት ከሆነ ሁኔታው አሳዛኝም ልብም የሚነካ ነው። ለማ ቀድመው ቤተሰቦቹ ከሚኖሩበት ጎፋ ካምፕ አካባቢ አሁን ደግሞ ቀይረው ወደ ጀሞ ገብተዋል። ከበፊቱም ጎፋ ካምፕ ሲኖሩ ከቤታቸው ወጥቶ አስፓልቱን ተሻግሮ አሁን የቆመባት ቦታ ላይ ቆሞ ይጠብቃል። አሁን ደግሞ ወደ ጀሞ አካባቢ ቤተሰቦቹ በመቀየራቸው ማለዳ ተነስቶ እዚሁ አካባቢ መጥቶ ቆሞ ውሎ እንደሚመለስ ተሰምቷል። ጠጋ ብሎም ለማ እንደው እዚህ አካባቢ የምትቆመው ስለምን ነው ብሎ ለጠየቀው ምላሹ አንድ ነው። ከንቱ፣ የከንቱ ሁሉ ከንቱ ነው። ለማ ከዚህ ቃል ውጪ የሚያወጣው ቃል እምብዛም የለም። ታሪኩን የሚያውቁ ሰዎች ስለ ለማ እንዲህ ይናገራሉ። ለማ ኢንጂነር ነበር። ከረዥም ዓመታት በፊት ማለትም ከ20 ዓመታት በፊት አሁን የቆመበት ቦታ ላይ የሚወዳት ፍቅረኛው ተሰናብታው ወደ ሰሜን አሜሪካ እንዳቀናች ይናገራሉ። ቤተሰቦቿ ሆነ ብለው ከሱ ፍቅሩን ለመለየት ብለው የሚወዳትን ልጅ ወደ ውጪ እንደሚልኳት በማወቋ ልትሰናበተው ሄዳ እዚያው አሁን የቆመባት ቦታ ላይ ተሰናብታው ወደ ውጪ ጥላው እንደሄደች ይናገራሉ። አከተመ። ለማ ከዚያች ቀን ጀምሮ ስራውን ለቀቀ። ጥልቅ ጸጥታ ውስጥ ገባ። ጠዋት ይነሳና ከጀሞ ጎፋ ካምፕ ድረስ በእግሩ በመጓዝ የተሰናባበቱባት ቦታ ላይ ቀኑን ሙሉ በመጠባበቅ ይቆማል። ጎዳናውን በአይኑ ይቃኛል። የሚጠብቀው ሰው እንዳለም ለማወቅ አይከብድም። ሲመሽ በዝምታ ውስጥ እንዳለ ጸጥ ቀጥ ብሎ ይቆማል። ወደ ቤተሰቦቹ መኖሪያም ይጓዛል። ዓመታት ነጎዱ፣ አካባቢው ተለወጠ። ለማ ግን አሁንም ከሚያጨሰው የሲጋራ ጭስ ጋር አብሮ በሐሳብ እየነጎደ ያለመታከት ቆሞ ይጠብቃል። ነፋስና ፀሐይ ፊቱን ቀይሮታል። እሱ ግን ዛሬም በጸጥታና በረዥም አርመሞ ውስጥ ተሞልቶ አይኑን ጎዳውና ላይ እያንከራተተ ዘንድሮም ይጠብቃታል። ማብቂያና ወሰን የሌለው መጠበቅ። ዘወትር የመንገዱ አካፋይ ላይ እየመጣ የሚቆመው የለማ ኃይሌን ታሪክ የሰማ ሁሉ ልቡ ተነክቶ ስለ ሁኔታው ከቤተሰቦቹ ለመስማት በርካታ ጥያቄዎችን ያቀርባል። በአንድ ወቅት ከሸገር ኤፍኤም የተጠየቀው የለማ ኃይሌ ወንድም ከበደ ኃይሌ ስለ ሁኔታው ብታስረዳን፣ ወንድምህ ለመሆኑ ምን ሆኖ ነው በሚለው ጥያቄ ከሸገር ኤፍኤም ቀርቦለት ወንድሙ ከበደ ኃይሌ ስለ ወንድሙ ለማ ኃይሌ እንዲህ በማለት ለሸገር ኤፍኤም አስረድቷል። እንደሚያፈቅር አንድ ፍቅረኛ እንደነበረችው አውቃለሁ። ፍቅረኛው ጋር በመካከል ላይ የመለያየት ችግር እንደመጣ ከዛ በኋላ ሶሻሊ ዲፕሬስድ መሆን አይነት ባህሪ እንዳመጣ ማትሪክ መውሰድ ይፈልግ ነበር። ማትሪክ መውሰድ አልቻለም። የዛን ጊዜ በቃ የተስፋ መቁረጥ ከባድ ዲፕሬሽን አለው። ራሱን ከሰው አገለለ። እዚህ ቦታው ላይ ከቤት ወጥቶ እዛች ቦታ ላይ ይቆማል። ረጅም ጊዜ እዛ ቦታ ይቆማል። ቤት ይገባል፣ ይወጣል፣ ይወጣል፣ ይገባል። እኛ ቤት መታጠፊያ መግቢያ ላይ ናት። መንገድ ላይ ነው የሚቆመው። አሁን ያለው ሁለት ቦታ ተከፈለ መንገዱ። በፊት አንድ አስፋልት ናት ያለችው። ያንን ተሻግሮ ቆሞ እዛቸው ጋር ይቆማል። አሁን ቤት ስንቀየር ይሄን ቦታ ስለለመደው ያቺ ቦታ ላይ በቃ ሀቢት ሆኖበታል። ረጅም ጊዜ ነው፣ 20 ዓመት በላይ ሆኗል። ፍቅረኛው የቤስት ፍሬንዶቹ እህት ናት። እነሱ ቤት ነበር የሚውለው፣ እዛ ነው የሚገናኙት። ከዚህ እሷ ወደ ላይ 500 ሜትር ትወጣለች እና እሱ እዚህ ነው የሚቆመው። እኔ ከስራ እንደጨረስ ከተሱ ጋር ነው የምመጣው። እኔ ካልቻልኩ ታላቅ ወንድሜ ይመጣል። ብዙም ሁልጊዜም ዝምተኛ ነው። የሚፈልገው ነገር ከሌለ ዝምተኛ ነው የሚሆነው።
ሁኔታው እጅጉን አስገራሚ ነው። ሁኔታውን ታሪኩን የሰሙ ሁሉ ፍቅረኛውን አምጥተው ከለማ ጋር ማገናኘት ብዙ ጣሩ ብዙ ሞከሩ። ከዚያም በስተመጨረሻ ከሰሜን አሜሪካ ፍቅረኛው መጣች። ይዘዋት መጥተው አገናኟቸው። ያዩትን ግን ማመናቃታቸው፣ እሷም ያየችውን ማመናቃታት። በእንባ እየታጠበች ፍቅረኛውን ያለግላጋውን ወጣቱን እንቁን ለማን እየተመለከተችው አነባች። ያ ለሰው የሚተርፈው ምሁር ለማ ኃይሌ አሁን ከዓለም ጋር ተጣልቶ ተጎሳቅሎ ስታየው ራሷን መቆጣጠር አልቻለችም ነበር። ሮጣ አቀፈችው ይላሉ ስለ ሁኔታው ሲናገሩ። ነገር ግን ፊቱ ላይ ምንም አይነት የደስታም ሆነ የሐዘን ስሜት በወቅቱ አልታየበትም። ጭራሽ ማንነቷንም መለየት አልቻለም። አንዳንድ ጥበቃዎች እንዲህ ናቸው። ጠብቀ አንዳንድ ጊዜ ምን እንደምትጠብቅ ሁሉ እስከምትረሳ ድረስ ትሆናለህ። ይህንን አሳዛኝና ልብ የሚነካ ፍቅር አማኑኤል ይልማ ግጥምና ዜማ ሰርቶለት ኃይለ ኢየሱስ ግርማ ዘፍኖታል። ከሌለሽበት ቦታ ሚካኤል በላይነህ ደግሞ ትመጪ እንደው እያልኩ የሚለውን አቀንቅነውለታል። ትመጪ እንደው እያልኩ ለተቀና ፋኪ ለማ ዛሬም እዚያች የመንገድ አካፋይ ላይ ቆሞ ይጠብቃታል። መሸ ነጋ፣ ቀናት ዓመታትን ወለዱ። መንግሥታት ተቀያየሩ፣ የቆመበት አስፋልትም ተቀየረ። ያኔ የተወለዱ ሕፃናት ጎረመሱ፣ እሱም የወጣትነት መልኩ ረገፈ፣ ተጎሳቆለ። ግን አሁንም እዚያው ላይ ነው፣ ጥቂት ፈገግታ ብቻ እያሳየ ዛሬም ይጠብቃታል። ተወዳጁ ገጣሚ የታገል ሰይፉ የፍቅር ቀጠሮ የተሰኘው ግጥሙ በቀጥታ ከለማ ኃይሌ ጋር ሕይወት ጋር የሚገናኝ ይመስላል። የፍቅር ቀጠሮ ጠበኩሽኔማ እዚያው ስፍራ ቆሜ በአክሱም ቁመና በላሊበላ ዕድሜ እግሮቼን ተክዬ ቀኔን አስረዝሜ በሄድሽበት መንገድ ልቤ እንደነጎደ ስንት ነገር መጣ ስንት ነገር ሄደ ስንት ጊዜ ስነጋ ስንቴ ጎህ ቀደደ ስንቴ ዝናብ ጣለ ስንት ጊዜ አባራ ትመጫለሽ ብዬ በቆምኩበት ስፍራ ስንቴ አድማሱን ማተርኩ ስንትና ስንት ዓመት አንገቴን አስግጌ በራስ ዳሽን ቁመት በአክሱም ቁመና በላሊበላ ዕድሜ በቀጠርሽን ስፍራ ስጠብቅሽ ቆሜ ስንት ሳቅ አለፈ ስንትና ስንት እንባ ስንቴስ ክረምት ሆነ ስንቴ ጸደይ ጠባ ስንቱ ተገናኘ ስንቱ ሰው ተጋባ ሽል ስንቴ ልጅ ሆነ ስንት ጊዜ አረጀ ስንት ኮት ጨረሰ ስንት እንጀራ ፈጀ ስንት አይነት ሞት አየው ስንት አይነት ፍጻሜ በአክሱም ቁመና በላሊበላ ዕድሜ በቆምኩበት ስፍራ ስጠብቅሽ ቆሜ ስንት ውበት አለፈ ስንት ውበት ነጎደ ስንት ትውልድ መጣ ስንት ትውልድ ሄደ ስንት እውነት ከፍ አለ ስንት እውነት ወረደ ስንት ዓለም ተሻረ ስንት ዓለም ነገሰ ስንት አገር ተሠራ ስንት አገር ፈረሰ ስንት ሺህ ዓመት ሸኘው ስንት ሺህ ተቀበልኩ እዚያች ስፍራ ቆሜ አንቺን እየጠበቅኩ እግሬን አስረዝሜ ቆየሁ ቆየሁና በላሊበላ ዕድሜ በአክሱም ቁመና ሳትመጪ ወደ እኔ ሳላገኘሽ ግና ብዙ ነገር መጥቶ ብዙ ነገር ያልፋል የራስ ዳሽን ራስ አንገቱን ይደፋል አክሱምም ተንዶ እንደ ጨው ይረግፋል ላሊበላም ወርዶ ቁልቁል ይነጠፋል ሰማይና ምድር ያልፋሉ ታያለሽ እኔ ግን እዚያው ነኝ አንቺ እስክትመለሽ በማለት ግጥሙን አሰናስሎ አስቀምጦታል። ተወዳጁ ገጣሚ ታገል ሰይፉ ለማ ኃይሌን ታሪክ የሚያውቁም በስፋትም የሚናገሩ እንዲህ በማለት የአካባቢው ነዋሪዎች ለሸገር ኤፍኤም አስረድተው ነበር። ከሀያ ዓመት በፊት ፍቅር ጓደኛ እንደነበረችው አውቃለሁ እና በኋላ ላይ ግን እሷ የፍቅር ግንኙነታቸውን አቋርጣ ወደ አሜሪካ በሚሄደው ምክንያት ይመላለሳል። እስካሁን በፊት ሸኛት እስከነበረው ቦታ ድረስ ይመላለሳል። አሁን ከሀያ ዓመት በላይ እዚህ የሆነች የሚወዳት ነበረች ምናምን ይባላል እና እሷን በቃ እሷ በሯ ላይ አስር ይመላለሳል ይሄዳል ማለት በቀን ሶስቴ ምናምን ይመላለሳል። ውጭ ናት ነው የሚባለው።
በፊት እሱን አስጠኛው ነበር ይባላል እንስሳማው ማለት አስጠኛው ነበር ይወዳት ነበር ምናምን እና በዛ ምክንያት እሱ ሳያቅ በድክ ብለ አሜሪካ ሄደች ከዛ በኋላ እሱ በዛ ምክንያት በሯ ላይ ሶስቴ በቀን ሶስቴ አራቴ ይመላለሳል ጧት እንደመጣ ወዲያው እሷ በር ላይ ይመላለሳል ምሳ ሰዓት ላይ ምሳ እንደሳይበላ በፊት ይሄዳል ምሳ ከበላ በኋላ ይሄዳል እቺን እንኳን ሳቆ 10 አመት ይሆናል አልኩኩ ጧት ቤተሰቦቹ ነው የሚያመጡት ማታ መጥቶ ይወስዱታል ከራሱ ቤት ተነስተ የልጅቷ ቤት አካባቢ ድረስ ነው ወክም የሚያደርገው ከዛም ማያልፍም ከራሱ ቤትም ማያልፍም ፍቅር ራሱን እንትን እንዳለና እንደራቀችው ነው ያው ልጅቷን ያገኘ ይመስላል እዛ አካባቢ ደርሶ ሲመለስ እዚህ ሀገር ያለች አይመስልኝ ልጅቷ ቤት አካባቢ ድረስ ወክ አድርጎ ይመለሳል ራሱ ቦታ ላይ ቆማ እና በባህሪው ደግሞ ሰው አይነካም ብቻውን ነው የሚያወራው ከሰው አያወራ ያው በፍቅር ነው እንደዚህ ሆነው ከሰው ማያወራው ምናምን ነው የሚባል ለማ ኃይሌ ብዙ የሚነገርለት ብዙ የሚወራለት ለማ ኃይሌ ዛሬም የመንገዷ አካፋይ ላይ የከንቱ ከንቱ ከንቱ ሁሉ ከንቱ ነው በማለት ጥቂት ፈገግታ እያሳየ እንደ ጥጥ የተሰደረ ጢሙን ወደ ታች ጎተት ጎተት እያደረገ ሚጠብቃት ልጅ እዚያው የመንገዳ አካፋይ ላይ ቆሞ ዛሬም በትህትና በፍቅር በስስት ይጠብቃታል መጣም አላወቃትም አትመጣም እንግዲህ ግን እስከ ህይወቱ ፍጻሜ ዛሬም እዚያች መንገዳ አካፋይ ላይ ሆኖ ይጠብቃታል ተመጪ እንደው እያለም